ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን ቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት ዌብሳይት www.artisperspective.com እና በአዲስ ቅኝት ዩቲዩብ ቻናል እንዲሁም ዞተር ሁድ ካራት እስከ 6 ፒኤም ባይ ሃርት ሬዲዮ በቀጥታ የሬዲዮ ስርጭት መሰናዷችንን እንድትከታተሉ እንጋብዛለን። አዲስ ቅኝት የሚዲያ አገልግሎት። ኢትዮጵያ ውስጥ ላለፉት 3 አመታት መንግስት የሸፈነ ወይም የካደው ዘር ተኮር ጭፍጨፋ እየተካሄደ ነው። ከነገ ዛሬ ይቆማል የክልሉ ጸጥታ ኃይል ወይም የፌደራሉ መንግስት ያስቆመዋል ተብሎ ቢጠበቅም ሊቆማል ቻለም። የትግራይና የኦሮሞ አክራሪ ብሔርተኞች ከውጭ በመታገስ ኢትዮጵያን ለመበታተን የሚሰሩት ስራ ፍሬ ያፈራላቸው ይመስላል። ጠቅላይ ሚኒስትሩ አንዴ እኔ ያንዳንዱን መንደር ጠባቂ አይደለሁም ሲሉን፣ አንዴ ኢትዮጵያ እኔ ያለው አትፈርስም ይላሉ ሲሸነግሉን እዚህ ደርሰናል። መፍረስ ከዚህ በላይ ምን እንደሆነ ባስረዱንም እርሳቸው በበላይነት በሚመሩት የኦሮሞ ክልል ላለፉት 3 አመታት የተፈጸመው ያማራና የሌሎች ኢትዮጵያውያን ጉዳይ ሲነሳ ኦሮሞዎችም ሞተዋል በሚል ሲያስተባብሉ ቢቆዩም አሁን አይኑን አፍጦና ጥርሱን አግ የመጣውን ጥያቄ ቢያንስ በመግለጫም ነዋል። በርካታ ኢትዮጵያውያን ከውጭም ከሀገር ውስጥም በዚህ የግፍ ጭፍጨፋ ዙሪያ አስተያየቶቻቸውን እየሰጡ ይገኛሉ። በቅድሚያ ከኢትዮ ካናዳ ኔትወርክ ወይም ኤክናስን ጀምር። ወገኖች፣ የኤክናስ ስራ አስፈጻሚ ኮሚቴ ወለጋ ውስጥ ጎሳን ቋንቋን ብሔርን መሰረት አድርጎ ስለደረሰው ጭፍጨፋ በከፍተኛ ሀዘን ውይይት አድርጓል። ሁላችንንም ያስቆጣ ያሳዘነ ስሜታችንን የጎዳ እንደነበረም እያንዳንዳችን ከምንሰጠው አስተያየት መረዳት ይቻላል። በመጨረሻ መፍትሄ ማስቀመጥ ስለነበረብን ድርጊቱን ልናወግዝና የሀዘን መግለጫ ልናወጣ ክብርት አምባሳደሯን ጠርተን ልንጠይቅና የውጭ ጉዳይ ሚኒስትሩም ቀርበው ያወገዝንበትን ስሜታችንን እንዲረዱ ለማድረግ ተስማምተናል። ውይይታችን ሲካሄድ የጠቅላይ ሚኒስትሩ የሀዘን መግለጫ አልወጣ ስለነበረ ኢክናስ መጋቢት 16 ቀን በጻፈው ደብዳቤ መሰረት በጨፍጫፊዎች ላይ እርምጃ እንዲወሰድና እሳቸውም ሀዘናቸውን እንዲገልጹ መጠየቃችንንም ተወስቷል። ኢትዮጵያ ሀገራችን ከውስጥም ከውጭም ተወጣጥራ ባለችበት በዚህ ክፉ ጊዜ ትብብራችንን ማጠናከሩ ተገቢ ይሆናልና የጀመርናቸውን መልካም ስራዎቻችንን ልንቀጥልባቸው በሙሉ ድምጽ ስምምነት ተደርሶባቸዋል። ወንጀለኞችን ተከታትሎ እርምጃ የመውሰዱ ኃላፊነት መንግስት እንዲወጣ ያሳሰብን፣ ለተጨፈጨፉ ሰማዕታት ፈጣሪ የዘላለም እረፍትን ያውርስልን፣ ፈጣሪ ኢትዮጵያን ይባርካት። ኢክናስ ኤግዚኪዩቲቭ ኮሚቴ ኤፕሪል 1 2021 ይላል። እስኪ ደግሞ የፕሮፌሰር ፍቅሬ ቶሎሳን ጽሑፍ ደግሞ እናንብብ። የህፃናቱ ደም ይላል። ወለጋ ውስጥ ሰሞኑን 180 አማሮች በግፍ እንደተጨፈጨፉና ከነርሱም ውስጥ 70ዎቹ ህፃናት እንደሆኑ መረጃ ወጥቷል። የህፃናቱም ደም ሄሮድ እንዳረዳቸው የቤተልሔም ህፃናት ደም ወደ እግዚአብሔር ይጮሃል። ባለፉት 27 አመታት በድፍን ኢትዮጵያ እንዲሁ በግፍ ስላለቁ አማሮችና ሌሎችም ኢትዮጵያውያን ጋምቤላውያንን ጭምር ተቆጥተን ብዙ ብለናል። የምንችለውንም አድርገናል። አብዲ ኢሌ የሐረር ኦሮሞዎችን ሲያፈናቀልም ጮኸናል። ይህኛውም ግን ከሁሉም የከፋ ነው። 70 መስኪን አቅም የለሽ ህፃናትን መግደል አንደኛ ፈሪነት ነው። ሁለተኛ ካውሬ ማነስ ነው። ሶስተኛ አቅል የሚያዞር የዘር ጥላቻ ነው። ሌላ ፍቼ የለውም። ማንኛውም እውነተኛ የነጻነት ታጋይ ወይም ነጻ አውጪ ነኝ የሚል ኃይል አላማው በደለኛ የሚለውን መንግስት ኢላማ አድርጎ ህዝብን ተንከባክቦና አቅፎ ዲሞክራሲያዊ ስርዓትን ለመመስረት ነው። በተጨማሪም ፍትህን ለማንገስ የዜጎችን ደህንነትና መብት ለማስከበር ይዋጋል። በሀገር ላይ ሰላምና የሀብት ክፍፍል የሚደረግበት ዘዴ ይቀይሳል። ግፍን ለማስቆም ለራሱ ምሎ ለዜጎች ሁሉ ዋስትና ያለው ህይወት ለማስገኘት የራሱን ህይወት ይሰዋል። ይህ እውነተኛ የነጻነት ታጋይ ተግባር ነው። በእኛ ሀገር ውስጥ ያሉ ለነጻነት እንታገላለን የሚሉት ግን እላይ የተጠቀሰውን በማድረግ ፈንታ እንዲሁም
ከመንግስት ኃይል ብቻ በመዋጋት ፋንታ ስራ የበለው ህፃናትን ጨምሮ ንጹሃንንና አቅም የሌለ ዜጎችን በተለይም አማሮችን ማረድ ነው። ሽፍታ እንዳይባሉ ሽፍታ ከበራለው። ሽፍታ ገንዘብ ይሰርፋል እንጂ ዘር ለይቶ ሆን ብሎ ዘር አጥፋም። አውሬ እንዳይባሉ አውሬ ሲረባው ሌላውን አውሬ ያጠቃል እንጂ ዘር ለማጥፋት ብሎ ሌላውን አውሬ አይገለም። ካውሬ ያነሱ ናቸው። እነሱ ከቶንም ከነጻነት ጋራ ምንም ግንኙነት የላቸው። መንግስት ካለ ይህን ተገንዝቦ በእነዚህ ከሽፍታና ከአውሬ በታች በሆኑ ደም አፍሳሾች ላይ አስቸኳይ እርምጃ መውሰድ ግዴታው ነው። አለበለዚያ ሀገሪቱ በደም አበላ እንዳትጥለቀለቅ ያሰጋል። ፕሮፌሰር ፍቅሬ ቶሎሳ። የአዲስ ቅኝት የሚዲያ አገልግሎት ተከታታዮቻችን ዝግጅቶቻችንን ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ስለምታደርጉን ከልብ እናመሰግናለን። አዲስ ቅኝት የሚዲያ አገልግሎት። ሌላው ዶክተር ፍሳህ Genocides and crimes against humanity like this can only be completed with well-organized plan, logistics, military, and financial support. The government is responsible and accountable for these atrocities. We have to come to terms with this reality and devise a plan of action. How can we ensure that the rest of vulnerable people are not slaughtered tonight? How long or how many Amharas have to be brutally murdered for the sustainability of Ethiopia? If they continue to fail of protecting the civilians, we have to demand the international community's intervention. It's long overdue that these inept leaders see the face of justice. I'm tired of listening to their empty rhetoric without action. አስገራሚው ነገር ምንድነው መሰለሽ? ጠቅላይ ሚኒስትሩ 3 አመት በኦሮሚያ ውስጥ በቤንሻንጉል ውስጥ የሚካሄደውን ጭፍጨፋ አቃለዋል፣ ዋጋ ሳጥተዋል። በሚያወጣቸው መግለጫዎች ውስጥ እንኳን በኦሮምኛና በአማርኛ ብቻ መግለጫውን በመስጠት እንደው መግለጫ እንኳን የሚያወጡ ከሆነ በአማርኛና በኦሮምኛ በሎካል ላንጉጅ ብቻ በመጠቀም ኢንተርናሽናል ኮሚኒቲው በሚያነብበት ቋንቋ መግለጫቸውን አይሰጡ። ይሄ ራሱ በጣም በጣም አሳዛኝ ነገር ነው። ከዚህ አልፎ ተርፎ ጠቅላይ ሚኒስትሩ በቀደምለት በመክር ቤት ባደረጉት መግለጫ ላይ በውጭ ሀገር የሚኖሩ ኢትዮጵያውያን በሰሜን አሜሪካ የተቋቋሙ በርካታ ኢትዮጵያውያን የዶክተር አብይን መንግስት ለመደገፍ በሚል ሙሉ በሙሉ ዶክተር አብይ በቃ ስልጣናቸውን እንዲቀጥሉ ለማገዝ የተቋቋሙ በርካታ ቡድኖች አሉ። ከዛ በተጨማሪ ደግሞ ኢትዮጵያን እናገዝ፣ ኢትዮጵያ መፍረስ የለባትም፣ ኢትዮጵያን ማገዝ አለብን ብለው ደግሞ የተቋቋሙ ድርጅቶች አሉ። በአንድም በሌላም መንገድ የተቋቋሙት ድርጅቶች አላማቸው የኢትዮጵያ ህልውና እንዲቀጥል፣ የተጎዱ ወገኖች እንዲካሱ፣ የተፈናቀሉ እንዲቋቋሙ፣ የሞቱ ደማቸው በህጋዊ መንገድ እንዲወጣላቸው ለማድረግ ነው። ሌላ ምንም አላማ የላቸውም። ነገር ግን ይሄንን ሁሉ ጥረትና ድካም ጠቅላይ ሚኒስትሩ በመክር ቤት በሰጡት መግለጫ ላይ በአንድ አረፍተ ነገር ዋጋ ሳጥተውታል። ይሄንን ሁሉ ጫጫታ ከመታሰሙ፣ ይሄንን ሁሉ ደብዳቤ ከመትጽፉ፣ ይሄ ሁሉ ሰልፍ ከመታካሄዱ አንድ አንድ ዶላር አዋጡና 100 ሺህ ከሆናችሁ በ100 ሺህ ብር ምንግዟሉ የሎቢ ካምፓኒ ቀጠሩ እሱ ባጭሩ ይፈጽመዋል አሉ። ሎጂካሊ ስታዩ ትክክል ሊሆን ይችላል። የትኛው ነው በአጭሩ ውጤታማ ስራ ሊሰራ የሚችለው ካልሽ እዚህ ሀገር ያለ ካምፓኒ ገንዘብ ተከፍሎት ያንን ስራ ቢያካሄድና የመንግስት ሰዎችን ቢያሳምን የተፈለገውን ድጋፍ ሊያገኝ ይችላል። ነገር ግን እውነተኛው ድጋፍ የቱ ጋር ነው ያለው? በውጭ ሀገር ከህዝቡ ነው። እሳቸው ሌላው ኢትዮጵያዊ በውጭ ሀገር ተቀምጦ የሚያደርገው ጩኸት፣ የሚያደርገው አገሩን ለመደገፍ የሚያደርገው ጥረት ዋጋ ቢስ መሆኑን ነው የነገሩት በአደባባይ። በተቃራኒ ግን አገር ቤት የሚፈጸመውን ጭፍጨፋና አገር ቤት እየተደረገ ያለውን አትሮሲቲ በአዲስ አበባ መሃል ላይ ቀን በቀን በጠራራ ፀሐይ ሰዎች እየተገደሉ እየተዘረፉ የሚኖሩበትን ሀገር ሰላምና ደህንነት ግን ማስጠበቅ ያልቻለ መንግስት ነው እየመሩ ያሉት። ግንኙነቱ ከዚህ በኋላም ጤናማ ሆኖ እንዲቀጥል ካስፈለገ ጠቅላይ ሚኒስትሩ እና መንግስታቸው ሀገርን በተመለከተ፣ የዜጎችን ህይወት በተመለከተ፣ ደህንነትን በተመለከተ የሚሰሩትን ስራ በአግባቡ መደገፍ፣ የሚሰሩትን ደግሞ ስህተት በአግባቡ መተቸትና ቢቻል
ከፍተኛ ፕሬሸር በመፍጠር ስልጣናቸውን ሁሉ እንዲለቁ ማስገደድ የሚያስችል ግንኙነት መመስረት መቻል አለበት። አለዛ ገንዘብ ሲፈልጉ ብቻ ገንዘብ አዋጡ የሚባልበት ግንኙነት ይሄ ከሞኝ ደጃፍ ሞፈር ይቆረጣል አይነት ነው እና ወያኔም ሲያደርገ የነበረው ዲያስፖራውን ሲጠቀምበት የነበረው በተመሳሳይ መንገድ ነው። ያ አይነት መንገድ እንዳይቀጥል ማሰብ ያለባቸው ይመስለኛል። በውጭ ሀገር የሚቋቋሙ ማናቸውም ቡድኖች ግለሰቦች ለሆዳቸው አድረው ለጥቅማቸው አድረው ያንን አይነት ስራ ሊሰሩ ይችላሉ። ቡድን ኮሚኒቲን ማህበረሰብን ይዘው የሚሄዱ የሚቋቋሙ ተቋማት ግን ጄኒዩን የሆነ እንትን ሊኖራቸው ይገባል መሰረት ሊኖራቸው ይገባል የሚል አስተሳሰብ አለ። ምንድነው እውነቱ የቱ ጋር ነው ለሚጠፋው የሰው ህይወት በኃላፊነት የሚናገረው ወይም እኔ ኃላፊነቱን ወስዳለሁ የሚለው ማን ነው? እና በኢትዮጵያ ውስጥ ደግሞ የሰው ህይወት ዋጋ ያጣ ከመጣ ቀደም ሲልም እንደነገር ነው በሁለት አመት በሶስት አመት ጊዜ ውስጥ የብዙ ንጹዋን ደም ፈሷል። እና ከሌ ነው የሚባለው ነገር የሚጨበጥ አይደለም። በውሸት ላይ ውሸት በውሸት ላይ ውሸትና እውነቱ የቱ ጋር ነው ያለው የሚለው ነገር ማንሳት እንፈልጋለን። ይሄ ነው ትክክለኛው ነገር ይሄ ነው። ከዛ ባለፈ ደግሞ የነገ ሀገር ተረካቢዎች ናቸው የሞቱ ያሉትና ምንድነው አንድ ሴትን ማስተማር ህብረተሰብን ማስተማር ነው እየተባለ የተኖረበት አገር ውስጥ ሴቶች ናቸው እየተገደሉ ያሉት። ሴቶች ቤተሰብ ተንከባካቢዎች ናቸው ቤተሰብ ያኖራሉ። በተለይ ደግሞ በገጠር ያሉ ሴቶች ብዙ ልፋት ብዙ ድካም አላቸው። ልጆቹም ቢሆኑ ከጭብጥ ባቄላ የእናታቸውን ደረቅ ጡት ከመጥባት እንደሚያስፈልጋቸው ተሟልቶላቸው ያደጉ ልጆች አይደሉም የኢትዮጵያ ህፃናቶችና ጠቅላይ ሚኒስትሩ ካነሱት ነገር በጣም ይገረመኝ ከተናገሩት ንግግር ወይም የሀዘን መግለጫ ብለው ካሉት መካከል ነው። መስዋዕትነት እየከፈልንም ቢሆን የኢትዮጵያን አንድነት አጠናክረን ጉዟችንን እንቀጥላለን ብለዋልና ለመስዋዕትነት የደረሱ ልጆች ናቸው ወይ እየተገደሉ ያሉት? እነዚህ ከ3 አመት ጀምሮ ከ4 አመት ጀምሮ ያሉ ህፃናቶች ናቸው መስዋዕት ለመሆን የተዘጋጁት? መስዋዕትነትስ እንከፍላለን ወይም መስዋዕትነት መክፈል አለባቸው የሚባሉት የትኞቹ የህብረተሰብ ክፍሎች ናቸው? በምን ምክንያት በማን ነው መስዋዕትነት? ለምንድን ነው? የሰው ህይወት ነው። የሰው ህይወት እኮ ያንድ ሰው ህይወት ብዙ ነው እኮ ያንድ ሰው ህይወት አይደለም እንዴ? እና አንድ ሰው ለመስዋዕትነት ራሱን ሲያቀርብ በምን መንገድ እንዴት ነው ተብሎ መጠየቅ ያለበት ይመስለኛልና ይሄ ቀላል ነገር አይደለምና እናቶችስ ቢሆኑ ሰላማዊ ዜጎችስ ቢሆኑ በጣም ከባዱ ነገር በሰላማዊ ሰዎች ላይ የሚደርስ ጥቃት ነው። ቁጭትና ንዴት ወይም ተጠያቂነትን የሚያስነሳው በሰላማዊ ዜጎች ላይ የሚፈጸም ነው። እንዴት ነው በሰላማዊ ዜጎች ላይ ተፈጽሞ መስዋዕትነት ተብሎ የሚጠቀሰው? መስዋዕትነት እኮ ማለት ሶሲ መደበኛ ጦርነት ባለበት ሁኔታ የኢትዮጵያ ዳር ድንበር ሲጣስ ለምሳሌ TPLF በሰሜን እዝ ላይ የፈጸመው አይነት ክህደት ሲፈጽም ሌላው ኢትዮጵያዊ ለዳር ድንበሩ ለሀገራዊ ሉዓላዊነቱ ሲዋጋ መዋጋት የሚችለው ማለት ነው። ሲዋጋ መዋጋት የማይችለው ደግሞ በገንዘቡ በእውቀቱ በሌላ በሚችለው አቅም የሚያደርገው ተጋድሎና ዋጋ ነው መስዋዕትነት የሚባለው። ለአህዮን ያልደረሱ ጻናትን እናቶችን የደረሱ እናቶችን ነፍሰ ጡር እናቶችን በየመንደሩ የገቡ በግፍና በፋሽስታዊ በሆነ መንገድ ያረዱ መግደል ነው ለመስዋዕትነት ማለት። ተመጣጣኝ በሆኑ ኃይሎች ሊዋጉ በሚፈልጉ ኃይሎች መካከል ዋጋ ያለው ትግል ተካሄዶ የሚከፈል ዋጋ ነው መስዋዕትነት የሚባለው። ይሄ እኮ እንደውም conspiracy theory የሚናገሩ ሰዎች እኮ እንደምንሰማው መንግስት ሆን ብሎ ያደረጀው ቡድን ነው ይሄንን ወንጀል የሚፈጽመው። ኦነግ ሸኔ የሚባለው ቡድን እንደሚባለው ኦነግ ያደረጀው የኦነግ ኃይል ሳይሆን ኦህዴድ የሚባለው አሁን ኦሮሚያ ብልጽግና የሚባለው ቡድን ያስታጠቀው ያደረጀው ኃይል ነው። የሚታጠቁት መሳሪያ በየፎቶግራፉ በየማህበራዊ ድረገጹ ላይ ጸጉራቸውን የጎነጎኑ ወጣት እና ገና ታዳጊ ለውትድርና ያልበቁ ህፃናት ወታደሮች ከኦሮሚያ የተሰማሩ ወታደሮች የታጠቁት መሳሪያ የታጠቁት ትጥቅ እኮ በመንግስታዊ ኃይል ወይም በሌላ ስውር በሆነ ኃይል የሚደረግ ነው እንጂ
ዝም ብሎ በሽፍታ በተራ ሽፍታ የሚታጠቀው አይደለም። ይሄንን ደግሞ የሚያደርገው መንግስት ነው ብሎ ኮንስፓይረሲ ቲዮሪ እኮ የሚናገሩ ሰዎች አሉ። ያ ብቻ አይደለም። ኦሮሚያ ውስጥ ከ300,000 በላይ የተለጠነ የታጠቀ ዘመናዊ ጦር አለ። ይሄ ጦር ሰሜን ጦር ግንባር ሄዶ አልተዋጋም። ሰሜን ጦር ግንባር እንግዲህ ጠቅላይ ሚኒስትሩም እንደነገሩን የአማራ ልዩ ኃይልና መከላከያ ሰራዊት ናቸው ጦርነቱን ከቲፒኤልኤፍ ጋር ከሄዱት። ያ የታጠቀ የተደራጀ በኦሮሚያ ውስጥ ያለ ሰራዊት ምንድነው ያደረገ ያለው? እየዞረ በኦሮሚያ ውስጥ መጤ ብሎ ያላቸውን አማራና ሌላ ኢትዮጵያዊ ወገን ቋንቋ የሚናገሩ ሰዎች በየመንደሩ እየዞረ የማረድ ስራ ላይ ነው የተሰማራው። ይሄ መንግስታዊ ሽብር ወይም ሆን ተብሎ ሲስተሚክ ቫዮለንስ እያካሄደ ነው ያለው መንግስት። ይሄ ደግሞ ከፋሽዝም እኩል ዋጋ ያለው። ፋሽስት እንኳን የካቲት 12 ጭፍጨፋን በአዲስ አበባ ማዕከል ሲያደርግ በ1928 ሞገስ አስገዶምና አብርሃ ደቦጭ ግራዚያኒ ላይ ቦምብ ስለጣሉ ያንን ለመበቀል ነው ገብቶሻል እንጂ ዝም ብሎ በነፍስ ወከፍ ተነስተው መትረየስ ይዞ አካፋና ዶማ ይዞ በአዲስ አበባ ኗሪዎች ቤት እየገባ ያን ጭፍጨፋ አልፈጸመም። መነሻ ነበረው። መነሻው ምንድነው? ሞገስ አስገዶምና አብርሃ ደቦጭ ቦምብ ስለወረወሩበት በቦምብ ተመትቻለሁ በሚል የበቀል እርምጃ እንዲወስዱ ወታደሮቹን በማዘዝ ነው 30,000 የሚሆኑ ኢትዮጵያውያንን በመሃል አዲስ አበባ ያስጨፈጨፈው። አሁን ግን እያየን ያለነው መነሻው መድረሻው ማይታወቅ መነሻውን አድራጊዎቹ ብቻ የሚያቁት ሌላው ኢትዮጵያዊ ምን እንደሆነ በማያቀው ነገር ውስጥ ነው የገባ የተማገደ ያለው። ይሄ መስዋዕትነት አይደለም። ይሄ ምንነቱ ያልታወቀ ከጀርባ የሚሰራ ስውር ደባና ስውር አሻጥር ነው። ኢትዮጵያን በማፈራረስ ኢንድ ጎላቸው ተመሳሳይ የሆኑ ኃይሎች ከላይም ከታችም እያደረጉ ያሉት ስራ ነው። በዚህ ውስጥ ደግሞ አሁን ፌደራል መንግስቱን እየመራ ያለው ኃይል ወይም ቡድን እጁ አለበት። ይሄንን የሚተነትኑና የደባ ነው የሴራ ትንተና የሚያደርጉ ሰዎች የሚናገሩትን ነው መናገርሽ። በዚህ ውስጥ መንግስታዊ እጅ ባይኖርበት ይሄን ያህል የታጠቀ ኃይል ይሄንን ሁሉ ወንጀል ፍጽ ሲፈጽም ወይ ባንድ ጊዜ ሊያስቆመው ይችላል ወይም ደግሞ በተግባር የወሰደውን እርምጃ በአደባባይ ለህዝብ ማሳየት መቻል አለበት። ጃልመሮ የሚባለው ሞት የተባለው ሰውዬ ተነስተው መቼም እንደ ኢየሱስ ክርስቶስ ድጋሚ ከሞት ተነስተው ነው ልንለው አንችልም። ተነስተው በቪኦኤ ላይ መግለጫ ሲሰጥ መንግስት በየአንዳንዱ ጉዳይ ላይ የዋሸውን የውሸት ብዛት መገመት ይቻላል። ይሄ ውሸት ፋብሪኬት የሚደረገው ከየት ነው? ይሄንን ስራ የሚሰሩት እዛው መንግስት ውስጥ ያሉ ሰዎች ናቸው። ዳብል ኤጀንቶች ናቸው፣ ትሪፕል ኤጀንቶች ናቸው። ለውጭ ኃይልም የሚሰሩ ለውስጥ ኃይልም የሚሰሩ። ስለዚህ እነዚህን ሰዎች የማጥራቱ ስራ የማን ነው? በትክክል ጠቅላይ ሚኒስትር አብይ አህመድ የሀገሪቱ መሪ ነኝ ካሉ ሀገሪቱን እየመሩ ነው ወይስ እየመሩ ያሉት የኦሮሚያ ክልልንና የኦሮሚያ ሰራዊትን ብቻ ነው? ስለዚህ ይሄ ግልጽ መሆን መቻል አለበት። ወያኔ በ40 አመት ዘመኑ በሚስጥራዊነት ነው ኢትዮጵያን ለዚህ ሁሉ ማቅና ለዚህ ሁሉ ችግር ያደረጋት። ያንን ሚስጥራዊነት አሁን ያለው መንግስት እየተጠቀመበት ይገኛል። ከዚህ ሚስጥራዊነት ወጥቶ ከህዝቡ ጋር ችግሩን በይፋ በአባይ ላይ አዋጡ እያሉ ሚነግሩንን እና ገንዘብ አዋጡ ታገሉ ሚሉንን ያህል ማለት ነው በግልጽነት በዚህም ጉዳይ ላይ ወጥተው ሀገራችን እንዲህ አይነት ችግር ውስጥ ገብታለች ታገሉ አንድ ላይ እንቁም አንድ አይነት አቋም እንያዝ ሊሉን ይገባል እንጂ ሞቱ ሲመጣ እናንተ ሞቱ ገንዘቡ ሲመጣ እኛ እንወስደዋለን የሚለው አካሄድ መቆም አለበት። አሁንም እውነቱ የቱ ጋ ነው ያለው የብዙ ኢትዮጵያውያን ጥያቄ ነው። 187 የሞቱ ወገኖቻችንን ከዚህ ውስጥ ደግሞ 72ቱ ህፃናትን ነፍስ ይማር እንላለን። ላይክ ሰብስክራይብ ኮሜንት ስለምታደርጉን ከልብ እናመሰግናለን። አሁንም አብራችሁን ቆዩ። ሰለሞን የተባለ የቶሮንቶ ነዋሪ በዚህ ጨለማ በተጋረጠበት ሰዓት የወገን ያለ ድረሱልን የሚሉ ወገኖቻችንን ጥሪ ያስተጋባን ዝም ብለን ከንፈር እየመጠጥን ቁጭ ማለት አንችልም ብለን የሐሳብ ልውውጥ ብሎም የምናቀርበው የመፍትሄ ሐሳብ ሁሉ በጣም አደንቃለሁ። በርግጥም ይህንን የለየለት የዘር ማጽዳት ወንጀል እየተመለከት ዝም የሚል የለም። የወገኖቻችን ሞት በተለይም በአማራው ዘር ላይ ያነጣጠረ በየቀኑ የሚገደለው ህዝብ ቁጥር እየጨመረ በመሄዱና በዚህ ጊዜ ያቆማል የሚያስብል ነገር ባለመታየቱ ተባብረን አንድ ነገር ማድረግ አለብን።
ፈለቀ ተስፋይ ምን ሰለቸኝ መሰለ አጻፋው ይርምጃ መንግስት ቁም ነገር ብሎ ህግ የሚያስከብረው ሰው ከታረደ በኋላ ብቻ ነው እንዴ? ጠቅላይ ሚኒስትር አረሸሚ ኑሮት 3 አመት ሙሉ አማራ ያለማቋረጥ ታረደ። እርሶ ስለዚህ ጉዳይ ሲጠየቁ ወሬ አታራግቡ ይላሉ። ጥያቄው አላቆም ሲል የአማራ ክልል ተጠሪዎች አሻንጉሊቶች ሰብስበው ያቋም መግለጫ አወጣን ይላሉ። ከባሰም ርምጃ ወሰድኩ ይላሉ። ኮያኔ መርፌና የጥይት ድብደባ የተረፈውን አማራ በርሶ ጊዜ ደግሞ በገጀራና በቢላዋ እየጨረሱት ነው። የማን ያለህ ነው የሚባለው? ሌላው ተሰማ ሙልጌታ ይህ ለሀገራችን እጅግ ፈታኝ ጊዜ ነው። ኢትዮጵያችንና ምስኪኑ ህዝብ በታጋሽነቱ እጅግ ውስብስብ ፈተና ላይ ቢሆንም የጥቂቶች ሰይጣናዊ ተግባር ለጊዜው ይመስላል እንጂ የነርሱ መጥፊያ እጅግ ያጠረ የሚመጣ ይመስለኛል። ሰይጣን አሸንፎ አያቅምና በጸሎትና በጽናት በመቆም እግዚአብሔር የንጹሃንን ሮሮ አይቶ መፍትሄ እንዲያመጣልን እንማጸናለን። ዶክተር ዮሐንስ እስካሁን በተደጋጋሚ ከተከሰቱት አዘግናኝና አሰቃቂ ወንጀሎች አኳያ የዛሬው ጠቅላይ ሚኒስትሩ መግለጫ የዘገየ ቢመስልም አባባላቸው በተግባር ተተርጉሞ የማያዳግም ዘላቂ እርምጃ የሚያስወስድና በዚህ ረገድ የመንግስት ቁርጠኝነትና ቀጥተኛ አቋም ለወዳጅም ለጠላትም የሚያረጋግጥ ከሆነ ተአማኒነት ይኖረዋል። ካልሆነ ግን ማለቱ ብቻውን ፋይዳ ቢስ ከመሆኑም በላይ ላጥፊዎቹና ለበላይ ጠባቂዎቻቸው የበለጠ የልብ ልብ የሚሰጥ በማናለብኝነት የሚያጎለብትና ነገና ከነገወዲያ ከመስኪኑና ከለላ ካጣው ያካባቢው የአማራ ተወላጅ አልፎ አገሪቱን ለሚመራው መንግስትም ቢሆን የማይተኙ መሆኑን መገንዘብ ብዙ ጭንቅላት የሚጠይቅ አይመስለኝም። ምናልባት እነዚህ አሸባሪዎች በዘር ላይ ያነጣጠሩ ግድያዎችን የሚያካሂዱ በድብቅ እየተሽለኮለኩና እዩኝዩኝ ብለው የህግ አስከባሪዎችን በሌሉበትና በማያውቁት ሁኔታ ከመሰለን የተሞኘን ይመስለኛል። ለዚህም በየጊዜው የክልል ፖሊስ ኃላፊዎች ከድርጊቱ በኋላ በሚያደርጉት ቃለ ምልልስ ሽብር ፈጣሪዎቹ ከየት ተነስተው ምን እንዳደረጉና ወዴት እንደሚደበቁ የሚሰጡት ማብራሪያ በቂ ምሳሌ ነው። ዛሬ የሀገሪቱ ጸጥታና ደህንነት ባለበት ሁኔታ በርካታ ቁጥር ያላቸው ከቀላል የነፍስ ወከፍ እስከ ከባድ የቡድን መሳሪያ የታጠቁ ያንን ያህል ርቀት ባላቸው የሀገሪቱ ክፍሎች ውስጥ ከቦታ ቦታ በቀንም ይሁን በማታ እየተዘዋወሩ ወረራ ሲያደርጉ ከይታ ውጪ ነው ከተባለ ማየት የሚችለውና ማየት የሚገባው ሁሉ ላለማየት በመስማማቱ ወይም በመገደዱ ነውና ትልቁ ስጋታችን መሆን ያለበት እንደሱ አይነቱ ሽፍንፍን አሰራር ነው። እናም የዚህ አይነቱ ችግር ባለበት ውስጥ ምናልባት ለብልጽግና የሚሻለው ከታች ወደ ላይ ሳይሆን ከላይ ወደ ታች በጥራት መሄዱ ይሆናል። እግዚአብሔር የኢትዮጵያንና የህዝቧንም ባ ያብሳል። በመጨረሻም ባዩ በየነ ኪዳኔ ምንድነው ማድረግ ያለብን? ቁጥሩ በትክክል አይረጋገጥ እንጂ ዛሬም በወለጋ ከ180 ንጹሃን በላይ በግፍ እንደተገደሉ ከዚህም ከ70 በላይ የሚሆኑት ህፃናትና ወጣቶች መሆናቸው ዜና ከመሆኑም በላይ የኦሮሚያ ክልል መንግስትም ቁጥሩን ሳይናገር ሰዎች መገደላቸውን አምኗል። በዚህ ጉዳይ ላይ ለጠቅላይ ሚኒስትሩ ለኦሮሚያ ክልል ለአማራ ክልል ለኢትዮጵያ ሰብአዊ መብት ኮሚሽን የመሳሰሉት ደብዳቤ ከጻፈን አንድ ሳምንት ቢሆን ነው። የዘር ፖለቲካ ስሪት ሐሳባችንን እንኳን በሰብአዊነት እንዳንገልጽ ሸብቦ አስሮናል። ኦሮሞ ሆኖ ለኦሮሞ ሞት መቆርቆር፣ አማራ ሆኖ ለአማራ ሞት መቆርቆር፣ ትግሬ ሆኖ ለትግሬ ሞት መቆርቆር ማለት ለሌላው ሞት ለምን አላዘንክም ከሚል ማሸማቀቂያ ጋር ስለሚላተም ሐሳቡ የመቆርቆሩ ሰው ከመሆን ቢመነጭ እንኳን ከጥርጣሬ አድነው። ከዚህም በላይ ኢትዮጵያ እንዳትፈርስ ህዝባችን የባሰ ችግር ውስጥ እንዳይገባ ነገሮች ወደፊት እንዲሻሻሉ የሚለው ተስፋችን እንዳይሞት የመሳሰሉት እያልን ረጅሙን መንገድ በማየት ህመማችንን ተሸክመን የምንጓዝ ብዙዎች ነን። የኢትዮጵያን ህዝብ ዘሩን ሳንመርጥ ለምንወድ ከድህነት ወጥቶ ማየት ለምንመኝ መንግስትም እየተሻሻለ ይሄዳል እያልን ተስፋ ለምናደርግ ሁሉ ህመማችንን ተሸክመን እንኳን አገራችንን ከመደገፍ መንግስትም አገራዊ በሆነ አጀንዳ ላይ አቅም እንዳንሰው ኪሳችንን በርብረን ጊዜያችንን አቃጥለን ያለንን እውቀትና ልምድ ሳንሰስት ስንደክም አገር የሚመራው ፓርቲ በተለይም በኦሮሚያ ክልል ያለው ፓርቲና መንግስት ልንረዳው ከሚከብደን ዝምታ፣ ተባባሪነት፣ አስቻይነትና የታቀደ በሚመስል የዘር ማጥፋት ዘመቻ ውስጥ ተዘፍቆ ይገኛል። የዘር ፖለቲካ መርዛም በመሆኑ በዚህም የተነሳ ሐሳብ እየታፈነ ስለሆነ አገርን እየመራ ያለው መንግስት ወደ ስልጣን ከመጣ ጀምሮ ቢያንስ ላለፉት 2 አመታት
ቦለጋ የማባር የዘር ማጥፋት ሲፈጸም ለምንድን ነው ማቆም ያቃተው? ኢትዮጵያ ጠላቶቿ ከያቅጣጫው ሲያጠቋትና እኛ ባቅማችን ለመመከት ስንዋደቅ ለምንድን ነው አክራሪ የኦሮሚያ የብልጽግና ፓርቲና መንግስት አካላት ድምጻቸው ሳይሰማ ከርመው የኦሮሞና የአማራ ፖለቲካ አጀንዳ ሲኖር ብቻ ከየጎሪያቸው ወጥተው በሶሻል ሚዲያ የሚያቀርሹብን? ለምንስ ነው ዲያስፖራውም ሆነ ሀገር ወዳዱ ኢትዮጵያዊ ሁሉ ለሀገር የሚያደርገውን ትግል እነሱን ስልጣን ላይ እስካቆያቸው ድረስ በደስታ የሚወስዱት? ነገር ግን የጥፋት ስራቸውንና ድብቅ አላማቸውን ለማሳካት የወገኖቻችንን እልቂት እየሸፋፈኑ የሚጓዙት? ለምንድን ነው ጠቅላይ ሚኒስትሩ ሁልጊዜም ሽማግሌ አስታራቂ ሆነው የሚቀርቡትና የሚሆነውን ሁሉ የሚያደርጉት? ዙሪያቸውን የከበቧቸው የሐሳብ ድውዮች መሆናቸውን እንደማውቁ ሁሉ እባካችሁ የዘር ፖለቲካ አይጠቅምም በሚልና እኔ ለሁበት ምን በሚያመላክት ግብዝነት የታጀበ ዲስኩ የሚያልፉት? ለምንድን ነው በተደጋጋሚ ኦነግ ሸኔ የሚባለው ኃይል ምንና ማን እንደሆነ ግራ እስከሚያጋባ ድረስ ከፍተኛ ትጥቅ ወታደራዊ ሎጂስቲክ ሊኖር የቻለውና ጥቃቱም ስፋቱም ከቀን ወደ ቀን እያደገ ሊመጣ የቻለው? የኦሮሚያ ክልል ኃይል ብዙ መቶችን ማርክ ያለው ገድግ ያለው ከዛም በላይ በሺዎች የሚቆጠሩ ተባባሪ ፖሊሶችንና ባለስልጣኖችን አስወግጃለሁ ብሎ ሲነግረን ከከረመ በኋላ ይሁሉ ጉድ የሚሰማው ነው ወይስ ውሸታቸው ነው? እንዴት ይህን ኃይል መቋቋም አቃታቸው? እውነት እንነጋገር ከተባለ የጉዳይ የዓለም ዜናና የተቃውሞ ምንጭ ከመሆን የሚያንስ ስለሆነ ነው ወይስ ቀደም እንዳልኩት ረጅሙን መንገድ ያሰብን ለሀገር አንድነት ይያልን ምስኪኖች በየቀኑ መቀላታቸው ሚዛን ስላልደፋ ነው? መቼ ነው በቃ የምንለው? ያማል ያማል ያማል። ኢትዮጵያ ላይ ላለፉት 3 አመታት በንጹሃን ላይ በህፃናት ላይ በሴቶች ላይ የተፈጸመውን ፋሽስታዊ የሆነ በጣም ዘግናኝ የሆነ ጭክ ሰባዊነት የጎደለ የራቀ ወንጀል ለመግለጽ ቃል ያጥራል። አንዳንድ ጊዜ የሰማችኋቸው ከዚህ በላይ አቀረብናቸው አስተያየቶች ያንን ቁስል ያንን ህመም ያንን ስሜት በመጠኑም ይገልጻሉ ብለን ተስፋ እናደርጋለን። እና ወደፊት አሳሳቢው አሁንም ከዚህ በኋላ ሊመጣ ያለው ነው እንጂ ከዚህ በፊት ይሆነው አይደለም። ከዚህ በኋላ አሁን ፍትህ መጠየቅ ብርቅ ሆኗል። አሁን ለሞቱ ሰዎች ፍትህ ይሰጥ ለፍትህ ይቅረቡ የሚለው ጥያቄ ብርቅ ነው። ማንንም ፍትህ ሰጪ ማንንም ፍትህ ተቀባይ ስላልሆነ ይሄ ነገር ከዚህ በኋላ ሄደው ሰዎች በሰላም ቤታቸው ውስጥ በደህነት በሚኖሩበት ቤታቸው ውስጥ መታረዳቸው የሚቆመው መቼ ነው? መንግስት ሀለኝ የሚለውን ኃይል ይቅር የፌደራል መንግስቱ ይቅር የኦሮሚያ ኃይል ከአፍ እስከ ገደፉ የታጠቀ ሰራዊቱን ተጠቅሞ ይሄንን ሊያቆም የሚችለው መቼ ነው? ካላቆመ ግን የወንጀሉ ፈጻሚ ራሱ ነው ወደሚል ድምዳሜ የሚወስደን ደረጃ ላይ ደርሰናል ማለት ነው። ለሞቱት ሁሉ ህይወታቸውን ላጡ በተደጋጋሚ ዘመድ አዝማዶቻቸውን ለተነጠቁ ላለቀሱ እናቶች እግዚአብሔር መጽናናትን ይስጥ እንባቸውን ያብስ ደማቸውን ይመልስ ለማለት እንወዳለን። እናመሰግናለን አድማጮቻችን። እንግዲህ 187 ንጹሃን ወገኖቻችንን ሞት ምክንያት በማድረግ ያዘጋጀነው ዝግጅት በዚሁ ተጠናቋል። ሼር ላይክ ሰብስክራይብ ያደረጋችሁን ኮሜንት ያደረጋችሁ አብራችሁን ለነበራችሁ ሁሉ እናመሰግናለን። ሰላም ሁኑ።